አንደ መልአክ በሚሆን በአብ በወልድ በመንፈስ ቅዱስም ሰላም ላችኋለሁ። ተወዳችሁ በክርስቶስ ዘመዶቼ መጽሐፍ ቅዱስን በመማር እንዲሁ ተመሰገናችሁ ሁላችሁ ጤቆያችሁ ሁሉንም ይችላል መልአክ ምስጋና ይግባው። እንግዲህ ዛሬ የምንማረው የቅዱስ ጴጥሮስ መልእክት ያወራው ጴጥሮስ መልእክት ምዕራፍ 2 ቁጥር 12 ላይ ካለው ጀምሮ ነው። ባለፈው ምኞት እንዴት ኃጢአትን እንደሚቆሰቁስ ሰው ከስጋዊ ፍላጎቱ ከምኞቱ እንዴት መጠንቀቅ እንዳለበት ተምረናል ለማስታወስ ባለፈው ክፍል ትምህርታችን። እንግዲህ ዛሬ ስለ መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩ ዘንድ በአዛ መካከል ኑሯችሁ መልካም ይሁን ቁጥር 12 ላይ ያለው ቃል ነው። እንግዲህ አዛ በጊዜው አይሁድ ያልነበሩ ህዝቦችና እንደዚሁ ደግሞ ከአይሁድ መካከል ደግሞ በክርስቶስ ያላመኑት ሁለቱም ክርስቲያኖችን ይበከንቱ ይወነጅላቸው ነበር። በጊዜው በክርስቲያኖች ላይ ከሚነሱ ወንጀላዎች መካከል በዋናነት የሮማ አምልኮ ተቃዋሚዎች ናቸው የሚል ነበር። የሮማ ቄሳር አምልኮ በሮማ የቄሳር አምልኮ ነበር፣ እንደዚሁም ጣዖት አምልኮ ነበር። የስውር ሃይማኖት ይባልም ነበራቸው። ስውር መናፍስትን የሚያመልኩ ነበሩና በተለይ ደግሞ ክሳቸው ጉልበትና ኃይል እንዲያገኝ ቄሳርን ይቃወማሉ፣ የቄሳር አምልኮን ይቃወማሉ። የቄሳርን አምልኮ መቃወም ከቄሳር የቄሳርን ስርዓት ከመክፋት ለማፍረስ ከመሞከር ጋር ያገናኙ ክሳቸው ነበር። እርግጥ ነው ክርስትና የቄሳር አምልኮን ይቃወማል። እነሱም በዚያ አፍሮም ይናገራሉ። ቄሳር አምልኮ ልክ አይደለም ብለው ሳይሆን የሚናገሩት ኢየሱስ ጌታ ነው ብለው ነበር የሚናገሩት። ያ ሁሌ በትክክለኛ አገልግሎት ጥበብ ውስጥ ነውን ለማስተማር ካይደለም አይጀመርም። ቄሳር አምላክ አይደለም፣ ኢየሱስ ነው አምላክ ማለት አትስሙኝ ማለት ነው። ቄሳርን ሳያነሱ ግን ኢየሱስ ጌታ ነው ቢባል ግን ሰው ያምናል። የአባቶች ሐዋርያት የአገልግሎት መንገድ ይሄ ነበር። በየዘመናት የሚነሱ አገልጋዮችም በዚህ መንገድ ቢሰሩ ብዙ ያተርፋሉ። ተቃውሞ፣ ቅራኔን፣ ሰዎች የሚነድዱባቸው ነገሮች እየተናገሩ ለአገልግልህ ቢሉት ሰው ሊሰማ አይችልም። እንደዛም ሆኖ ደግሞ ተንኮለኞች ምንም ባትናገሩ አይለቋቸውም። ጊዜው ክርስቲያኖችን ተንኮለኞች ያጠምዷቸው ነበረ በዚህ ነገር እና መልካም ስራቸው በእግዚአብሔር ፊት ያላቸው ብርሃን በአሕዛብ ሁሉ መካከል ይታይ ምክንያት አሳጧቸው ነው። እነዚህ ከሳሾች በእናንተ ላይ የሚናገሩት ነገር እንዳይኖር አድርጋችሁ አሳጧቸው ነው የሚለው። ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ። ለንጉስም ቢሆን ከሁሉ በላይ ነውና ለመኳንንትም ቢሆን ክፉ ለሚያደርጉትም ለመቅጣት በጎ የሚያደርጉትን ለማመስገን ከእነሱ ተልከዋልና ከእርሱ ተልከዋልና ተገዙ። እንግዲህ አሁን ቅድም እንዳልኩት ነው ክርስትናው ጸረ ሮማ ጸረ መንግስት አቋም እንዳለው አድርገው ይሰብኩ ነበር። በጊዜው የሮም መንግስት በጣም ብዙ ክፍት በሮችን ከፍቶ ነበር ለክርስትና መስፋፋት። ሳያውቀው ራሱ የሮም መንግስት ሲስተም በብዙ ሀገሮች አንድ መንግስት አንድ የመንግስት ስርዓት ነበር፣ አንድ ወጥ መንገድ ነበር። በድንጋይ የተጠረበ ኮብልስቶን መንገድ ነበራቸው እና አገሮች በእና በዛ በኮብልስቶን መንገዶች ይገናኛሉ። አንድ አይነት የደህንነት ምንድነው የደህንነት ሲስተም ነበራቸው፣ የፖለቲካ ሲስተም ነበራቸው፣ ሰፊ የሆነ የመከላከያ ሲስተም ነበራቸው ሮማውያን። ስለዚህ ሰፊ ሀገር ከእስራኤል ጀምሮ እስከ ስፔን እስከ ጥግ ድረስ እስከ አውሮፓ ሰፊ ሀገርን እየገዙ የሚኖሩ ነበሩ ሮማውያን። እንግዲህ ይሄ ሰፊ መሆን ወይም ይሄ በጣም የተዋቀረ የተደራጀ ሲስተም ክርስትናውን በቀላሉ ዓለም አቀፍ እንዲሆን አግዞት ነበር። ተነስተው ከሰማሪያ ከኢየሩሳሌም ወደ አውሮፓ ወደ ፊልጵስዩስ ወደ ግሪክ ወደ ጣሊያን ወደ ስፔን ለመሄድ አልቸገራቸውም፣ ወደ አፍሪካ ለመምጣት። ምክንያቱም የሮም መንግስት የመንግስት ሲስተሙ ለዚያ አገልግሎት ምቹ አድርጎት ነበር። ብዙ በሮች ተከፍተው ነበር እና የሮማ መንግስት በጊዜው ከዚህ አንጻር ብዙ ጥቅም ሰጥቷል ክርስትና መስፋፋት ዓለም አቀፍ መሆን እና ይህንን
ይሄንን ጉዳይ ተጠቅመው አባቶች ሐዋርያት ደግሞ እነ ጳውሎስን የመሰሉ ፈጣኖች በጣም በፍጥነት ክርስትናን ይዘውት ወደ ዓለም ወጥተው ነበር እና ዓለም በዓለም ያለ ብዙ ህዝብ ክርስቲያን እየሆነ እየዳነ ነበር። ይሄ ደግሞ ለሮማውያን አሳሳቢ ጉዳይ ነበር። ቅድም እንደተባለው አንደኛው የሮምን ስውር አምልኮች፣ ጣዖት አምልኮች፣ የቄሳርን ራሱ የማምለክ ሁኔታ እያስቀረመቶ ነበር። እንደገና ደግሞ አይሁድ ደግሞ በራሳቸው ኢየሱስ ክርስቶስን የማያምኑ ነበሩና በመኩራቦቻቸው ይሄንን ይገፉ ነበር እና ከፖለቲካ ጋር ያገናኙ ክርስትናውን ለመምታት ይሰሩ ነበር፣ ጠላት ይሄን ያደርግ ነበር። ስለዚህ ለጌታ ብላችሁ ለሰው ስርዓት ሁሉ ተገዙ ቢለው ጌታ ነው ያለው። ይሄን እናንተ አሁን ፍትህ ስላለ መቼም የትኛውም የመንግስት ስርዓት ሁሉንም ህዝብ አገልግሎ አያውቅም። በዓለም ታሪክ ምናልባት ወደፊት የሰላም ዘመን ይመጣል ተብሎ የተነገረ እስኪፈጸም ድረስ በፍጹም በዓለም ላይ የመንግስት ስርዓት ሁሉን ህዝብ አስደስቶ አያውቅም። ፍትህ እኩል ሰጥቶ አያውቅም። ስለዚህም ነው ፍትህ ስለባይኖረውም ስለ ጌታ ብላችሁ ለሰው ስርዓት ተገዙ ያለው። አታምጹ፣ ምክንያቱም ክርስትናው እውነትን፣ ጽድቅን፣ ፍትህን ስለሚናገር ያን መሸከም ሊያቀተን ይችላል። ግን ለሰው ስርዓት ተገዙ ለጌታ ብላችሁ። ለንጉስም ቢሆን ከሁሉ በላይ ነውና፣ ከሁሉ ሲል በምድር ካሉት ከመኳንንቱ ከመሳፍንቱ ማለት እንጂ ከሰማይ በላይ ማለት አይደለም። ለመኳንንትም ቢሆን ክፉን የሚያደርጉትን ለመቅጣት በጎን የሚያደርጉትን ለመመስገን ከእርሱ ተልከዋል። እግዚአብሔር ነው የሾማቸው። መኳንንት መንግስት አጠቃላይ ስላለ ነው ህዝብ የሚኖረው እንጂ መንግስት ባይኖር ኖሮ እንደ ሰው አውሬ የለም፣ ዓለም አትኖሩ ነበር። የመንግስት ስርዓት ስለሰራ ነው የሰው ልጅ በስርዓት ይኖሩ በህግ የሚኖረው ጨዋ የሆነው እንጂ ሰው በጣም ከባድ ፍጥረት ነው። እግዚአብሔር ለሰው ንጉስን የሚሰጠው ገዥን የሚሰጠው በጎ የሚያደርጉትን ሊያመሰግን ክፉ የሚያደርጉትን ሊቀጣ መሆኑንም ጭምር ያሳያል። ስለዚህ የሚሰጡንን መሪዎች እግዚአብሔር እንደሰጠን አምነን መጥፎ ስራቸውን ሳንተባበር ግን በሰላም ልንገዛላቸው እንደሚገባ እግዚአብሔር ቃል ይናገራል። አሁን ይሄ በዚህ ዘመን ምናልባት ልክ ያለ ትምህርት ሊመስል ይችላል። ብዙ ፖለቲከኞች፣ ብዙ አክቲቪስቶች ያሉበት ዘመን ስለሆነ የሚገዙንን መሪዎች መገልበጥ ነው እንጂ መውጋት መግደል ነው እንጂ እንዴት? ይሄማ መጽሐፍ ቅዱስ ራሱ ምንድነው ጭቆናን ወይም ሌላ እንዲህ አይነት ነገርን ያበረታታል ብለው ሰዎች እንዲናገሩ ያደርጋቸዋል። ግን በፖለቲካ ስርዓት ውስጥ መቼ የፖለቲካ ሳይንስ ሰዎች ከኔ የተሻለ ታውቃላችሁ፣ በመገልበጥ በአብዮት በሰልፍ በግርግር በጦርነት ምንም ጠብ ያለ ነገር የለም። በሀገራችንም እንደምታዩት ወታደሮች ነገስት ንጉሱ ይገለበጡ፣ ከዛ በኋላ የመጣውን ታውቃላችሁ። ከዛ የመጣ በጦርነት ደግሞ ሌላ ስርዓት መጣ። በመጣው ስርዓት ሁሉ አዝነናል። ስለዚህ እግዚአብሔር የሚሰጠውን የሰላም ዘመን መለመንና መጠበቅ ትልቁ ነገር ነው። ለዚህ ነው መንግስት ስትመጣ ብላችሁ ጸልዩ ብሎ ጌታ ኢየሱስ ያስተማረ። ከፖለቲካ መቼም ቢሆን ፍጹም ሰላማዊ የሆነ ስርዓት መታወቅ። ይሄ ካልመጣ ታዲያ ሁሉ ለመጸኞች ሆነን መቀጠል አለብን ማለት ነው? አይደለም። የእግዚአብሔር ቃል ለመሪዎችም ቢሆን ተገዙ፣ እግዚአብሔር በጎን ክፉን እንዲቀጡ እንዲሸልሙ ይሾማችኋል፣ ያስቀምጣችኋል ይላል። በጎ ያደረጋችሁ የማያውቁትን ሞኞች ዝም ታሰኙ ዘንድ እንዲህ የእግዚአብሔር ፍቃድ ነውና በጎ አድርጉ። ምክንያቱም እናንተን የማያውቁ ብዙ ሞኞች አሉ ማለት ነው። ክርስቶስንና ክርስትናን የማያውቁ ሰዎች ሞኞች ይባላሉ። እግዚአብሔር ከሰወረው ጨለማ ከወደቀበት ወገን ናቸው። ምክንያቱም የህይወትን ትልቅ የጥበብ መዝገብ አላገኙትም። ኢየሱስ ክርስቶስ የእግዚአብሔር የጥበብ መዝገብ ነው ተብሎ ጽፏል። ትልቁ የህይወት መዝገብና ጥበብ እሱ ላይ ነው ያለው። በክርስቶስ ላይ የሚቀልዱና በክርስቲያኖች ላይ የሚያሾፉ ሰዎችን የመሰለ ሞኝ የለም። እነዚህን ሞኞች ግን ዝም የምታሰኟቸው መልካም በማድረግ ነው፣ በመናደድ አይደለም፣ ፕሮፋይል በመቀያየር በመሳደብ አይደለም፣ ጥቅስ እየጠቀሱም አክቲቪስት በመሆን አይደለም። በጎ በማድረግ ብቻ ነው ማሳፈርም ይቻላል። ለምን? በመካከል ብዙ ዳኞች አሉ። በእኛ ድርጊት የሚታነጹ በተቃራኒው ደግሞ የሚሰናከሉም ሰዎች አሉና
አርነት ወጣችሁ እንደ እግዚአብሔር ባሪያዎች እንጂ ያ አርነት ለክፋት መሸፈኛ እንደሆነ አታድርጉ። አርነት ወጣናል ገላትያ 5:1 ላይ ወነጣት ለኖር ክርስቶስ ነጻ ወጣል ይላል። አርነት ወጣናል እግዚአብሔር ይመስገን። ግን አርነታችን ለክፋት መሸፈኛ እንዲሆን መፍቀድ የለብን። በክርስቶስ ድናችኋል፣ እግዚአብሔር ሆናችኋል፣ ከብራችኋል። እውነት ነው። በክርስቶስ ማመን ንጻነት መቀበል መሪዎች ላይ ለመሳለቅ ወይም ደካሞች ላይ ለማሾፍ ነውን? አጣውት አምላኮች ላይ ለመቀለድ ነው? ለዚህ ነው ክርስቶስ ያዳነን። ተሰጥቶናል አርነት፣ ብርሃንን አግኝተናል። ግን ያገኘነው ብርሃንኛ ጎበዞች ስለሆነ ያገኘነው ወይስ እግዚአብሔር በጎ ፍቃድ ስላለው ያገኘነው? ከማን ነው ይሄን የተቀበልነው? የዘላለም ሕይወት የተቀበልነው በጸጋው ነው። ምን አለንና እኛ ኢየሱስ ክርስቶስን አውቅ ያለው ድኝ ያለው ምንል ሰዎች ሌሎችን ምን እንደነቀኛ ማነን? ምን አለንኛ? ከምን ተነስተን ተመረጥ? ነጻነት ወጣችሁ፣ አርነት ወጣችሁ፣ ራሳችሁን ባሪያዎች አድርጉ እንጂ ቱታን ሁኑ እንጂ አርነታችሁ ለክፋት መሸፈኛ እንዳይሆን። አንዳንዶቻችን ደግሞ ኃጢአትን እናገለግልበታለን ክርስቶስ ካዳነን በኋላ በቃ ብለን ለኃጢአት እንፈታለን። ግን ራስን እንደ ባሪያ መቁጠር በትዕቢት ማሰማቁ በቅድስና ለምንኖር ራስን ማዘጋጀት የነጻነት ትልቁ ምልክት ነው። ነጻነት ኃላፊነት ነው። ሐዋርያው ጴጥሮስ የሚነግረን ነጻነት ትልቅ ኃላፊነት ነው። ሰው እንደውም በሕይወቱ ነጻነትን መምራት ማነጅ ማድረግ እንደሚከብደው ምንም ነገር አይከብደውም። ነጻነትን ደግሞ መምራት የቻለ ሰው በሕይወቱ ትልቅ ቦታ ነው የሚደርሰው። እግዚአብሔር ክርስቶስን ወደ መምሰል ከፍታ ሊያድግ ይችላል። ጌታ በጴጥሮስ በኩል የሚነግረን ነጻነታችሁን ተቆጣጠሩት ነው የሚል ልክ ያለው አርጉት ማለት ባሪያዎቹ ነው እንጂ ለኃጢአት መሸፈኛ ለትዕቢተኝነት ሰውን ለመናቅ ከሰው ጋር ለመጣላት አክቲቪስት ለመሆን በዚህ የሌላውን ቤተ እምነት የሌላውን እምነት መረዳት ለማጣጣል አትጠቀሙበት። ዛሬ ሶሻል ሚዲያው ሙሉ ይሄን ነው። ድኛለሁ የሚለውም አበሳችን ይፈሳገን የሚለው በስድብ ነው በንቀት ነው። ያኛውም እንዲያ የኛውም እንዲያ ነው። ግን በክርስቶስ የተቀበልነው ነጻነት በኃላፊነት የምንይዘው ነጻነት መሆኑን አበክሮ ማወቅ ያስፈልጋል። እግዚአብሔር ባርካችሁ። የሰማነውን በልቦናችን ጻፍ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።